ፍለጋ የብቸኝነት ጥግ የሆነ አቋጠሮ ከጓዳዬ ሰፍሮ አሽቀንጥሮ የሚጥል ጎትቶ የሚያወጣ ልቤ ጀግና ቢያጣ ቁርበቴን ጠቅልዬ ጓዜን አንጠልጥዬ ቤቴን ተነጥዬ ሀገሬን ጥዬ ስሄድ ስማስን ስተጋ ጀግናዬን ፍለጋ ዙሪያውን ሰማትር ሳስስሽ ወዳጄ ለካሳለሽ ከጄ እንቁ ተለብጠሽ እንደ ንጉሥ ካባ ፍቅርሽ ሆዴ ገባ ቅር አይበልሽ አልኩኝ ከቷይን ካሻፈር በቀምስ ያንችን ከንፈር። ሰላም ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ አድማጮቻችን፣ እንዴት ሰነበታችሁ? እንዴት ሳመሻችሁ? ፍለጋ የተሰኘ ግጥም ነበር ቀደም ሲል ያሰማኋችሁ። የአልቦ ግጥሞች ውስጥ ከኤፍሬም አሊ የተገጠመ ግጥም ነበር። እንደወደዳችሁ ተስፋ አደርጋለሁ። እንግዲህ አድማጮቻችን፣ ፕሮግራማችንን ለመጀመር መሰናዳችንን አጠናቀን በሰማችሁት ፍለጋ በሚል ግጥም ጀምረናል። እስከ እኩለ ሌሊት 6 ሰዓት ድረስ አብራችሁ እንድትቆዩ በአክብሮት መጋብዛችሁ። ቴክኒኩን በመቆጣጠር ዮሐንስ ዘር ይሆናል። አለምነሽ ኩምሳ ፕሮግራሙን እያዘጋጀው ከእናንተ ጋር ቆያለሁ። እናንተም አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለዛሬ አዲስ ርዕስ ነው እንግዲህ ያዘጋጀ ነው። ያው አዲስ ርዕሳችን ደግሞ ያው ፕሮግራማችን ጣፋጭ ፍቅር፣ መልካም ግንኙነትና ስኬታማ ትዳር እንዲኖረን እየተመካከርን በመለወጥ የራሳችንን ህይወት የምናዳብርበት ፕሮግራም መድረክ ነው። ስለዚህ በግልጽ የምንወያይበት መድረክ ስለሆነ እናንተም በግልጽ የሚሰማችሁን ነገር እየነገራችሁን እየተማማርን እንቆያለን ማለት ነው። ለዛሬው ርዕስ ያደረግኩት እንግዲህ ሁለት ጥንዶች ከመጋባታቸው በፊት ሴክሹዋል ሪሌሽንሽፕ ከጀመሩ በኋላ የእርግዝና ነገር ይመጣል። ከዛ በኋላ ወይ ለምን አረገሽ የሚል ነገር ከወንዱ ሊመጣ ይችላል። አለዛ ደግሞ አንዳንድ ጊዜ ደስ ብሎት እሷም ደስ ብሏት በቃ እንደውም ቅድሚያ ማርገዜ አንድ ላይ የመኖራችንን እንትን ያጠነክረዋል ብለው ደግሞ አንድ ላይ የሚኖሩ ሰዎች አሉ። እንግዲህ እንደዚህ አይነት ሰዎች ብዙ በርካቶች ይኖራሉ። እንደዚሁም ደግሞ ያለመግባባት የሚፈጠርባቸው አጋጣሚዎች አሉና ቅድሚያ በፍቅረኝነት ዙሪያ ላይ እርግዝና ቢፈጠር ምን አይነት ተጽዕኖ ያመጣል? ምንድን ነው የሚያስቸግረው ችግር? ጥሩነቱስ ምን ላይ ነው የሚል ነገር ነው። እንግዲህ ሁላችሁም በዚህ ሀሳብ ትስማማላችሁ ያስባለሁ። ይህንን ፕሮግራም እንግዲህ እስከ 3 ሳምንታት እንገፋበታለን ማለት ነው። ከዛ የባለሙያ አስተያየት ነው የሚኖረን። ሄሎ ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ። እንዴት አመሻችሁ? እግዚአብሔር ይመስገን ደህና። እሺ፣ ባነሳሽው ስላይል ለማለት ነበር። እሺ፣ በመጀመሪያ እንደዚህ አይነት ርዕስ ለማንሳትሽ በጣም ላመሰግንሽ እወዳለሁ። እሺ፣ አመሰግናለሁ። እሺ፣ ሁለተኛ ደግሞ አንዳንድ ወንዶች ምን አይነት ነገር አለ መሰለኝ እንደዚህ አብረሽ ጓደኛ በሆንሽበት ሰዓት አብረሽ ጓደኛ በሆንሽበት ሰዓት ማለት ነው፣ ጥሩ የሆነ ነገር ያሳዩሻል። አረገዝኩኝ የሆነ ነገር ሆንኩኝ ብታያቸው ግን ስቲል ስልክ ማንሳት አይፈልጉም፣ ከአንቺ ይጠፋሉ። ብዙ አይነት ነገሮች አሉ። ግን ለምን እንደዚህ አይነት ነገር ይፈጠራል? መጀመሪያ ሁለቱም ተማምነው እኮ ነው አይደል እንደ ጓደኛ የሚሆኑት። መደረግ ያለበትን ነገር ቢያደርግላት ምንም ማለት አይደለም። እና ብዙ አይነት ነገር ይገጥማል። እስቲ አንቺ ገጠመኛለሽ? ነው እኔ በጓደኛ ላይ የደረሰ ነገር ስላለ ነው። እስቲ ምን አደረጋት? ምን ሆነች? የአራት አመት ጓደኛዋ ነው። አብረው ሁሉ መኖር ጀምረው ነበረ። እና በአጋጣሚ እሷ ታረግዛለች። እኔ መች አልኩሽ አርግዤ ነው ያላት። አስቢው። እንደገና በቃ ወደ ቤቷ ሰቦቿ ጋር ተመለሰች። አፖርሽን ማስደረግ አለብን ብላ ስትለው እሱ የራስሽ ጉዳይ ነው፣ እኔ ምንም ሊያገባኝ አይችልም። መጀመሪያ ራስሽ መድኃኒቶች መውሰድ ትችይ ነበረ፣ ለምን እንደዚህ አይነት ነገር ይፈጠራል ምናምን ብሏል። ከዛ በቃ ስልኩንም ስትል አያነሳም። ልጅቷ በጣም በችግር ላይ ነው ስትል አሁን ያለች። ወለደች ወይስ ነው? አሁን 6 ወር ላይ ነው። ስለዚህ አሁን እንግዲህ አይሽ ይሄ አሁን ከአን ያነሳ ነው ርህስ እንግዲህ ጥሩ ነገር ነው ብዬ ነው ማስበው። ምክንያቱም ለሌሎች ትምህርት ነው የሚሰጠው። ወንዶች ብቻ ለምንድን ነው ሴቶች ብቻ ኃላፊነቱን በመከላከያ በመውሰድስ ለምን እነሱ ብቻ ኃላፊነቱን ይወስዳሉ? ምክንያቱም ቅድመ ዝግጅት ካላደረግን ወይ ገቢያችን ለልጅ አይመጥንም ቀስ ብለን ነው የምናደርገው ብለው ካሰቡ መከላከያውን ዘዴም ወንድየውም መናገር አለበት ብዬ አስባለሁ አይደል? ብቻ ፍቅሩ በተጋጋለበት ሰዓት ላይ ዝም ብሎ የዛን ሰዓት እንደፈለገ ይሆንና ከዛ በኋላ እንግዲህ እንደዚህ ነገር ሲፈጠር ይሄንን ማለቱ ትንሽ አስቸጋሪና ለሴቷም ያው የሞራል ውድቀት ነው የሚሆንባት። በጣም በጣም ይከብዳል። እሺ፣ ሌላ ሐሳብ አለሽ? ነው። እሺ፣ እናመሰግናለን በጣም።
እንግዲህ ያው ብዙ ገጠመኞች ይገጥማሉ በዚህ ደረ በዚህ ሁኔታ ላይ ያው ፍቅረኛ ስንል እንግዲህ ምናፈቅረው ምንፈቃቀረው ሰው ነው አይደል ስለዚህ ስለኔ ማሰብ አለበት ስለሱ ማሰብ አለብኝ እርግዝና እንዳይከሰት ፍቅረኛሞች ሆነን ጋብቻ ሳናደርግ ወይ ደግሞ ስራ ሳይኖረን ብዙም የኔ ገቢ ጥሩ አይደለም ምናልባት በደንብ መደራጀት አለብን ብለው ደግሞ ካሰቡ መከላከያ ዘዴውንም አብሮ ለክ ግንኙነቱ ሊጀመር ሲል ማስጠንቀቅ የወንድየውም ኃላፊነት ነው። ሄሎ ሄሎ አቤት ተመስጥልኝ ጤና ይስጥልኝ አይ እኔ አንድ ነገር ለመግለጽ ፈልጌ ነው እንዴት አመሽሽ ደህና ነኝ ሬዲዮ ነው እንግዲህ ይዘጋለን እሺ አሁን ይዘጋቻለሁ እሺ ርዕስሽ አሪፍ ነው እሺ ነገር ግን እኔ ከህቴ ጋር የደረሰ ነገር ነበረ እና ጓደኛዋ ነው ምን ያ ቀረቤታቸው ሩቅ አይደለም ቅርብ ነው ግን ኦሬዲ ከእንትን ካለ በኋላ ነው እኔ ያወቅኩት በመሀል ታመመች እና ከታመመች በኋላ ከዛ ነገር ጋር ቮሚቱ አንድ አይነት ሆነብኝ እና እንዴት ነው እንዴት እንዲህ ሊሆን ይችላል ስል መጨረሻ ላይ አሳወጣጣ አገኘሁት ምንድን ነው እንዴት ነው ተማምናችኋል ወይ ተመርምራችኋል ወይ ይሄ ነገር እንዴት ተከሰተ ምናምን አልኩኝ እና እስቲ ለማሳመን ሞክሪ ለመንገር ሞክሪ አልኩኝ አምኖ ነበረ ግን መጨረሻ ላይ ያው እንደ ካዳት ነው የነገረችኝ በጣም ቆንጆ ናት ወጣት ናት 23 አመቷ ነው እና በቃ እንደዚህ ቁጭ ብዬ እያየኋት የአይምሮ መሳት ነው በቃ እና እኔም ባይ ሁሉ ነው እኔ ከዛሬ ድረስ ከሷ ይልቅ እኔ አይምሮ ውስጥ ነው ተቀረሰ በቃ እብደት ነው እና በስነ ልቦና የሚመጣባቸው ችግር እኔ እሷን ስላየሁኝ እና ሴቶች እህቶቻችን ቢቻል እንደዛ አይነት ውሳኔ ስለመግባት ራሳቸውን እጅግ በጣም ጥንቃቄ ቢያደርጉ ከዛ በመቀጠል ደግሞ ወንዶችም ያው አንዳንድ ጊዜ እኮ ከእግዚአብሔርም የሚመጣ ነገር ይኖራል ስለዚህ ይሄንንም እንዲቆጠቡ ነው መልእክቴን ማስተላለፍ እሺ በጣም እናመሰግናለን ስለደወልሽልን ሰላም ደርልን እንግዲህ ያው እህታችንም እንዳለችው ልክ ነው ወይ መጀመሪያ ራሳችንን መጠንቀቅ አለብን ግን የወንድየውም ኃላፊነት እንዳለ ነው ምን ነው ዓለም ዛሬ ወንዶች ላይ ጫና አደረገች እንዳትሉኝ ያው ፍቅር ማለት የሁለት ሰው ነው ሁለት ተቃራኒ ጾታዎች የሚያስኬዱት ነገር ነው ፍቅር ስንል የሌላም አይነት ቤተሰብ ፍቅር አለ ማህበራዊ ሁኔታዎች ላይ ፍቅር ይኖራል ግን አሁን ፕሮግራማችን ተቃራኒ ጾታ ዙሪያ ላይ ስለሆነ ማለት ነው ሄሎ ሄሎ አቤት ጤና ይስጥልኝ አይ ረስን አዳመጨው ነበር እሺ ነው ለይበጣም ነገር ስለላለ እሺ ለያና ነን እንደማለ ፈልጌ እሺ ቀጥል እና ገጠመኝ ነው እንትኑ ነው የጀመርነው ነው ግንኙነቱ ግንኙነቱን ገጠመኝ ነው የጀመርነው ገጠመኝ ማለት ግንኙነቱን ስትል የፍቅር ግንኙነቱ ነው ወይስ ሴክሹዋል ሺፕ ነው? ያው ሴክሹዋል ሺፕ። እሺ። ከዛም ነገሮች ተፈጸሙ። እና እኔ ፍቃደኛ አልነበርኩም ቦታ። ፍቅረኛሞች ሆናችሁ ነው ገና አልተጋባችሁም ነበር አረገዘች? አዎ። እሺ። እና ምንድን ነው ትልቁ ነገር ሁልጊዜ ተሳስቦ የሚያረጉት ነገር ጥሩ ነው። አንዳንዴ ሴቶቹ ራሳቸው ለአይነት ባህር ያለባቸው ይህንን ነገር ስላ ማለት በልጅም በምንም የማሰር ባህር ይኖራቸዋል። ወትሻል እስኪ ምን አደረጋችሁ? ምን ውሳኔ ወሰናችሁ? የስንት ወር እሱ ስትሆን ነገረችክ? ኦልሞስት ያው ሶስት ወር። ሶስት ወር አካባቢ ላይ ነው ላንተ የነገረችክ? የነገረችክ ሰዓት ላይ ምን አይነት መልስ ነው ለሷ የሰጣት ወይስ እሷስ ምንድነው አስቀድማ የነገረችክ? እና እኔ የመቀበል ባህሪ አለኝ በወቅቱ። ምን አልካት? ምንድነው ቤተሰብ መፈራለው ብዙ ነገሮች ነበሩ። በዛ ምክንያት ተግባባንም። ወራጅ በገንዘብ መርዳት ነበረብኝ
ማረግ ያለብኝ ምንም ማድረግ ማለት አብራችሁ መኖር ጀመራችሁ ወይስ እሷ ቤተሰብ ጋር ሆና ነው ይሄም ተረጋግ? እሷ ወቁ አቅም ነበረች። አቅምም ነበረች እኮ። ቤተሰብ ጋር ሆና ነው ወይስ አንድ ላይ ሆናችሁ ነው የምትረዳዱት ማለት ነው? አንድ ላይ ሰል ቤተሰብ ጋር ሆና እሷ የተፈጠረ ነገር እሺ። ሄሎ የአድማጫችን ስልክ ተቋርጧል። እንግዲህ አድማጮቻችን ያው ሐሳቡን ግልጽ ስታረጉት ድግምግሞሽ እንዳይበዛ በደንብ ግልጽ አርጋችሁ በመንረዳዳበት መልኩ በታስረዱን መልካም ነው። አሁን እሱ ማለት የፈለገው ባጭሩ ያው እኔ ፍቃደኛ አልነበርኩም ግን ይመስለኛል ልጅቷ እንደተወለደች ነው አነጋገሩ የተረዳሁት። ሄሎ ሄሎ ለምዬ። አቤት። እንደዚህ እግዚአብሔር ይመስገን ደህና። እንደኔ ተቀልጣሽብኝ ነበር አሁን። እሺ እስቲ ንገሪኝ። ጓደኛዬ ሶስተኛ ዓመት ዩኒቨርሲቲ ስማር እንደዚህ እንትን አልኩኝ። በጣም ደህና ችግር ተፈጠረ ነው እዛ ነገርኩት። ማለት ዝም ብሎ ያመኛል የሆነ ነገር ያደርገኛል እንትን ስል ነገርኩት። እንደዚህ እንደዚህ የሚብዬ ስለ አይንሽን እንዳላይ እንዲህ ነው እንዲህ ነው ከስተማ እንደዚህ ያደረኩት ብለሽ ብትይ እገልሻለሁ ብሎ አስፈራራኝ። እሱም ተማሪ ነው አንቺም ተማሪ ነበር? ሳይማር ምን የነበርኩኝ። እሱ ሰራተኛ ነው? አዎ። ምንም የመጀመሪያ እንትና ምንም አላውቅም። ከዛ ገና ዲስቨርጅ እንዳደረግሽ ማለት ነው? ያው ነገርኩትኝ። ከዛ ተነግረው እንዲህ ነው ብለሽ ብትይ እገልሻለሁ አለኝ። ስትደውልለት አይነታ ማአት ችግሮች ተፈጠሩ። ልክ ሁለተኛ ወር ላይ በቃ ሌላ ሰው እንደዚህ ሲጠይቅ የምሰራበት እንትን ላይ እንደዚህ እንደዚህ አድርጊ በቃ እና አደረኩ። በስንተኛው ወር ነበር የነገርሽው አንቺ? በአንድ ወር 15 ቀን? 15 ቀን። እሺ። ከዛ ማከኔ ነው አለኝ። አሁን ምንም እንደማላውቅ ነገር ያለው ያልኩት በቃ የሆነ የመታኝን እንትን እስካሁን ድረስ ልረሳው አልችልም ያለም እና እንትን አልኩኝ። ሁሉንም ነገር አስረዳሁት። አላውቅም አይንሽን እንዳለ ያዋለኝ ለጓደኞች እንዲህ ነው ብለሽ ብትናገር አይደለም ልትመረቂ መማርን እንዳታስቢዋል እና ዋልኩና እሺ ምን ካለ ጠጥታ የሚሰራበት ጤና ጣቢያ ነገርኳቸው። እንደዚህ እንደዚህ ሆነ ስል እሺ በቃ ሁሉንም ነገር አደረኩ። ማለት እሱ የሚሰራው የት ነው? እሱ የሚሰራበት? አይ እኔ የሚሰራበት ጤና ጣቢያ ላይ በቃ። ኦኬ። አፓራንት ወተሽ ነው? አዎ። ኦኬ። እንትን አልኩት። ወጣት ወጣት ከዛ ድምፅሽ ትንሽ አፈጣጥኝ። ኦኬ። አፕሽን አረክሽ? አዎ። ከዛ እንትን አልኩ ምንም እንዳልተፈጠረ በጣም ከሳሁን በጣም የሆነ ነገር ሆንኩኝ ምንም እንዳልተፈጠረ እንትን አልኩት። እና መጀመሪያ ላይ የሚደረግ ነገር ጥሩ አይደለም የፈለገ ብትግባቢ እንዲህ አይነት ችግሮች ይከሰታሉ። አዎ። ጥንቃቄውን ግን ሁለቱም ሰው ኃላፊነቱን ቢወስዱ ያው ከተፈጠረ ተፈጠረ ነው እንግዲህ። ማለት ግንኙነቱ ከተጀመረ ማናቋርጠው ነገር ሊሆንብን ይችላል፣ ግን የጊዜያዊ ስሜት ተገፋፍተን መከላከያውን ያለመጠቀም ራሱ ትልቅ ነገር ነው። እኔ ምን እንደሆነ ነገር አላውቅም ሲጀመር በቃ እንዲህ ነው ታረቂን ከዚህ ነው ሁሉን ነገር ከሱ ነው የምከራተን ነው ትንዳስኩሻ ምንም ተላማላቀው አሄጂ ነው ምክር ያልኩት። ምንም እኮ እሱ ሲመክርሽ ታዲያ እሱ የመከረሽን ነገር ተግባራዊ ያላደረግሽም? ምንም እንደዚህ እንደዚህ ተጠቃሚ አይደለም እናደርግ ነው ግፊቱ የነበረው። እኔ ምንም አላውቅም እንደዚህ ነው ይስል የእውነት የነበረ እንትን ስል የነበረው ጓደኞቹ ያደርጉልኝ እንደ ባንቺ ወርቅ ነው ምናምን ይል ነበረ። ከዛ አሁን ጓደኛ ሁለተኛ ሌላ ጓደኛ እና ገና እንትን ስል እንዲህ አይነቱ ስሜት ስትመጣ እንደማረጉ ተነላኝ። ያኛው ነገር የመጀመሪያው ነገር አሳብሽ አለም የትልክስን በትክክል በጣም ብዙ ማውራሽ ነገር አለ ውስጥ በቃ ሞራሌ ዳሜጅ ሆኗል። ለታሪክ እንደማገኝሽ ከራስ ለቀጣይ በውስጥ መስመር እስኪ ያንቺን ስልክ ለቴክኒሻናችን ስጪው። እሺ። ሰላም ደር። እንግዲህ እንደዚህ አይነት ክስተቶች ይከሰታሉ። እኔም የገጠመኝ አለ እንደዚሁ በቅርብ መማቃቸው ሰዎች ገና የሁለት ወር የሶስት ወር ሆነ ይመስለኛል በቃ በጣም ነው የደነገጠው እና ይሄን ነገር ስትነግረው በቃ ላውቅም ነው ያለው። ከዛ በኋላ ልጅቷ ብዙ ቻሌንጆችን አሳልፋ አሁን እሷ ወልዳ ልጁ ካደገ በኋላ ወይም ልጅቷ ካደገች በኋላ ትምህርት ቤት
ሚማርበት ትምርት ቤት ድረስ ሄዶ ነው ለመውሰድ የጣረውና የዛን ሰዓት እሷ ብዙ ነገሮችን አሳልፋለች ስራም አልነበራትም እንደዚህ አይነት ነገሮች ይኖራሉና ወንዶች እንግዲህ እዚህ ላይ ትንሽ ራሳችሁን እኔ ማን ነኝ እኔ ምንድነው ማረገው እህቴ ላይ ወይ ደግሞ እናቴ ላይ እንደዚህ አደርጋለሁ ወይ የሚለውን ነገር ቢደረግ እናቴ ላይ ወይ እህቴ ላይ እንዲያ ቢደረግ ያንን ሰው እለቀዋለሁ ወይ ማለት ማስተዋል አለብን። ሄሎ ሄሎ። አቤት። ተነስተልኝ ተነስተልኝ። ደህና መሸሽ? እንዴት አመሸት አገል? ዛሬ ሙስከ እንዴት ነሽ? አለሁ ደህና ነኝ። ፕሮግራሙ እየተከታተልኩት ነው። እሺ። ደስ ይላል። ርዕሱን ስለወደድኩት ነው የደወልኩት። እሺ፣ እናመሰግናለን። በከፍሉ ደግሞ ስለተወቀስን ማለት ነው። ያው ታምንበታለህ ብዬ አስባለሁ ሁላችሁም። በእርግጥ የሚያሳምኑ ነገር ድምዳሜ ባንሰጥ ጥሩ ባላለ ጥሩ ሴት እንዳለ ሁሉ እኔ ደግሞ ስሜታ የሆነች የምትወስኙ ውሳኔ ሚዛን ወደዚህ እንዲያጋድል ያደርገዋል። ተጓዳኝ ደግሞ ስታዩ ለኃላፊነት ሳንበቃ ስንቀር ነገሮችን የምናሸንፍበት መንገድ በዚህ ነው የሚሆነው ማለት ነው። ማየው ያንን ነው ኃላፊነቱን ያንን ኃላፊነት ላለመውሰድ ስትይ እዚህ ጋር ያንን ድርጊት ትፈጽሚያለሽ ማለት አላቅሽም የራስሽ ጉዳይ አይነት ነገር ግን ህሊና ምክንያቱም ትናንትና ስትወጂው ስታከብሪው የነበረ ሰው በምን ቋንቋ ልገልጾ እንደምችል ስለማላውቅ አንድ የምትወጂው የምታከብሪው ሰው አረገዝኩ ብሎ ቢነግርሽ አንድ ያለሽ ደስታ ያለሽ ስሜት ያለሽን ፍቅር ሳልኩት በራሴ በትክክለኛውና በጤናማው ማለት ነው። ይሄ ልክ ደግሞ ልክ እንደ ኢመርጀንሲ ኮል ደግሞ ሲሆን ለሰውየው ጋር ያለው ስሜት ደግሞ ብዙ የሚረብሹት ነገር አለ። ያ ማለት ምንድን ነው? ስሜትን ብቻ ተከትለሽ ስትይ ማለት ነው። የሆነ ሰዓት ላይ ያው በተወሰነ ደቂቃ የምታስቢው ነገር አታውቂውም በመሰረቱ እና ስሜትሽን ብቻ ተከትለሽ ከሄድሽ ውጤቱ ያንን ይዞ ይመጣል። የዛን ስሜት ደግሞ ደስታሽን ያጣጣምሽበትን ውጤት ደግሞ ስታዩ ኩሎኒያል ስንመታው ያንን ነው የሚያሳየን አይደል? መሻሽ አይደለም ነገሮችን ፊት ለፊት መጋፈጡ የተሻለ ነው። እውነት ነው። የሚጀምረው ከሆነ ማለት ነው። ባይሆን ይመከራል ወይንም ባይሆን እመርጣለሁ እኔ በግሌ። ያው ግን አንዳንዴ እንዲሁ ገጠመኞች አይጠፉም። ከመቶ 70% እንበለው እንደውም። ምክንያቱም በፍቅረኝነት ደረጃ እያሉ ነው አብዛኞቹ እርግዝና የሚያረግዙትና ከዛ በኋላ ግን ከገፋ በኋላ ነው ለፍቅረኛቸው የሚያሳውቁት። ብዙ ሴቶች እንደውም ከሁለት ከሶስት ወር በኋላ ቀድመው ያሳውቁም ወይ ያንን ሰው ስለሚወዱትና በዛ ሰው ያንን ሰው በልጅ ሊሰራው የሚባልም ነገር አለ። ይሄ እንግዲህ ትንሽ ስተት ይሆናል። አንድ ካልተግባቡና ይሄ ነገር ቀጣይ ነገር ያዛልቀኛል ወይ ብሎ ለማለት ነው። ማለት ልሻውን በዘጋታም ያንዴው ለእህቶቻችንም ወንድ ብትወኝም ለእህትሽ እናትሽ ማለት ነው ሲጠቃል ሌላ ምንም ትርጉም ልሰጠው አልችልም። ያ የዛ አይነት ስሜት ቢኖረን ጥሩ ሁላችንም ይኖረናል። ግን ይሄ ስትደነግጪ የምታወጪውን ነገር የተናገርሽውን ነገር መቼ ትዝ ይለዋል መሰለሽ በርካታ ሰው ነገሩ ከተቋጨና ካበቃለት በኋላ ለምሳሌ እህቴ ወደኛ የነበረችው ልጅ በቃ እንደዚህ ስላት ተናዳ ሄዳ አንዳንድ ህይወትም ሊያልፍ ይችላል እኮ ነገራችን ላይ ያልፋልም ደግሞ እንጂ። አዎ ብዙ ህይወቶች እንዴ ብዙ ህይወት አልፏል እንጂ። አዎ እጅግ በጣም ዋጋ የከፈልሽለት ሰው ያመንሽው ሰው አሁን ያውኗ ልጅ በራሱን ያት በራሴ ስስላት በእኔ ራሴ ሳት የሚሰማኝ ስሜት ይኖራል ወንድ ስለሆንሽ ሳይሆን በሰውኛ አስተሳሰብ ስናስበው። አዎ ማንም ሰው ላይ የሰውን እንባ ማየት ምን ያህል ሊከብድ እንደሚችል አስቢ። በዛ ላይ ውስጥሽ ደግሞ ይሄ ፍቅር የሚባለው ነገር ድራሹ ጠፍቶ ማለት ነው። ስለ ፍቅር ግማሹ ስለ ፍቅር ሲወራ ሞቼም ቢሆን ስሜቱ ይኖረኛል እነቃለሁ ብሎ ያወራሻል። እንደ ልክ እንደ አሁኑ አይነት ደግሞ ገና ሲወራ ሁሉም ያንገሸግሸው ሊኖር ይችላል እና ሁሉም በአንድም በግራም የቆመም ሆኖ የተጎዳ አለ እዛ ውስጥ ያለ ኖሮበት ደግሞ በደንብ ውስጡ ገብቶበት ደግሞ ከሚያምነው ወይም እጅግ በጣም ነገር በተስፋና በጉጉት ከሚጠብቀው ሰው ክደት የደረሰበትም ሰው በርካታ ሰው አለ። ህይወት ሁለቱንም ገጽታ ነው የሚያሳይሽ። ምናልባት እኛ ድንበር ስለተሻገርን ነው ብዬ አስባለሁ። በራሴ ማለት ተሳትቶሻል ከላይ ሁሉም ነገር አይደል? ስለዚህ ህጉን ስንጠብሰው ክፍያችን ይሄ ነው የሚሆነው። ይሄ የግል አስተሳሰብ ነው በነገራችን ላይ። ግን አክብሬ ስትሄጂ ማለት ማንም ሰው በህይወት ዘመኑ የሚፈልገው ነገር አለ አይደል? የተሰጠው ጸጋ አለ። ሁሉም ሰው ለራሱ የተሰጠው ሰው አለ እና የተሰጠንን ነገርም አለማወቅ በራሱ እንደዚህ ውድቀት ውስጥ እንድንገባ ያደርገናል። ሌላው አምነዋለሁ አምናታለሁ ተብሎ የሚገባበት ነገር እኔ አይገባኝም። አንዳንዴ ማለት በዚህም ብታረጊው በዚህም ብታረጊልኝ አይገባኝም እንደዚህ አይነት ቋንቋ ለእኔ ነው አይገባኝ። ግን
መሆን ባለበት ሰዓት ሁሉ ነገር ይሆናል። እግዚአብሔር ይመስገን። አንቺ ራስሽን አጠንክሪ፣ ራስሽን አስተካኪ። የምትፈልጊው ነገር በምትፈልጊው ሰዓት ላይ በማንኛውም ሰዓት ይኖራል። እምነትሽን፣ ምግባርሽን፣ ስርዓትሽን፣ ክብርሽን ጠብቀሽ ከኖርሽ በተለይ ለሴት እህቶቻችን ነው የሚመክረው። ትልቅ ዋጋ አለው ክብር ነው። ራስን ጠብቆ መኖር በጣም ትልቅ ዋጋ አለው። ለሴት ልጅ ሳይሆን ለቤተሰብም ጭምር አልፎ ይመጣል። እና ይሄ ባሸሸ ገደም የሚያልፍ ህይወት ለእኔ እንትን ይለኛል፣ ደስ አይለኝም። ምክንያቱም የሴትነትሽ ክብርሽ ቀሎ ነው የምታገኘው። እና ያ ያገኘሽ ሰውም እንደዛ እንደ ቀለልሽ አድርጎ ነው የሚጠብቅሽ። ስለዚህ ራስሽ ነሽ ዋጋ የምትከፍይው ብዬ አስባለሁ። ልክ ነው። ግን እንደዚህ በፍቅረኝነት ረጅም ጊዜ ከቆዩ በኋላ ነው ቢሁ በኋላ እንደዚህ አይነት ነገር ቢከሰት ብለን ስናስብ ይሄ ትንሽ እንትን ያደርገዋል ብዬ አስባለሁ። ምክንያቱም 3 ዓመት 4 ዓመት ያህል ቆይታ ካደረጉ በመሀል እርግዝና ቢፈጠር ከ3 ዓመት ወይ ከ4 ዓመት በኋላ እነዚህ ሰዎች እነዚህ ሁለት ጥንዶች አብሮ የመሆን አላማ ካላቸው እንግዲህ አንዳንድ ነገሮችን አስተካክለ አንድ ላይ መሆን ነው። ግን ያንን ነገር ግን የምጠራጠር ከሆነ ቅድሚያውኑ እንደዚህ አይነት ነገር ውስጥ አለመግባትም ይመረጣል፣ ወይ ደግሞ መከላከልን እመርጣለሁ። ሶስት ሁለቱንም አማራጭ መውሰድ እንችላለን ማለት አንድ ሰው በነገራችን ላይ ስላላገባሁት ነው እንጂ ቆይቷል ልኔ ካገባሁ እኮ ሰውየው አይደል እንዴ? ስለዚህ የቀረው ምንድን ነው የደስታው ምናምን ሊሆን ይችላል። አብሮኝ እስከኖር ድረስ አብሮኝ እስካልደስ ለኃላፊነት የማልበቃበት ምክንያት ምንድን ነው? ያን ሰው አለዛ እንግዲህ አርቲፊሻል ነበር ማለት ነው ፍቅሩ። አዎ ይሄ የለበጠው አለ አይደለ የኋሊቱ ይባለው ነገር አለ እና ሁሉ ነገር እውነት ይመስልሻል? ይሄ መገባበዙ ተያይዞ መኬዱ እንደውም አንዳንዴ መንገድ ላይ ስናይ ይሄ ያየሽ እንዴት ይሆን የሚለው ዘፈን አለ አይደለ? የትኛው አለ የሆነ ዘፈን አለ ያየሽ እንዴት ይሆን አንቺ ላይ ብለሻል የሚለው ነገር አለ። እና ይሄ እላዩን ሳይሆን ሰውን ውስጡን ስታነቢው ደስ ይልሻል። ይሄ የወረቱ አለ አይደለ ጊዜ መያያዙ አንቺ ትብሽ አንተ ትብስ የሚባለው ነገር የወረት ይሆናል፣ ዘለቄት አይኖረውም። በእምነት ስታስሪውና ግን በታማኝነት ስታስሪውና በመተሳሰብ ስታስሪው በመቻቻል ስታስሪው አይደለም አርግዥ ያለው ገና ሲሰማ አርግዥልኝ ሁሉ ሊመጣ ይችላል፣ ወይም ውለጅልኝ ሁሉ ሊመጣ ይችላል። ወይንም ውለጅልኝ ሳይሆን እንደ ግዴታ ተበስቶ ምን ውለድ ብንወልድ ምን ይመስልሻል? ለዛ ደግሞ ማድረግ የሚገባሽ ነገር ሊኖር ይችላል። ሴት ልጅ በመሰረቱ በህጉ ስናየው ሳታገቢ መውለጅም ክብር አለው በራሱ አይደል? እያንዳንዷ ነገር ዋጋ አላት። ግን ምንድን ነው መሰለሽ አሁን በርካታ ወጣቱ ጋር ስትመጪ ያለው ነገር ጓደኝነቱ ይጀመራል። ወደ ጉዳዩ ነው የሚገባው በቀጥታ። እንደዛ ደግሞ አንቺ ካልሆንሽ ፋራ አይነት ነገር ይመጣልሻል፣ ወይንም ከዘመኑ ጋር አልሄድሽም ተብሎ ይሄ ፋራ የተባልሽበት ነገር ነገ ብዙ ዋጋ ያስከፍልሻል። ወይም ደግሞ አሪፍ ነኝ ብለሽ የገባሽበት ነገር መስሎሽ ይሄ መጽሐፉን በእርግጥ ላይሆን አይተን ነው እንጂ ውስጡን ሳናይ መናገር ይከብዳል አይደል? በልባጁ ብቻ እንዳማረው ሁሉ ውስጡ ላይ አምረሽ ይችላል መጽሐፉ። ሬትሬት ይችላል ወይ ልታቆሚ ትችላለሽ መጽሐፉ። ሰውንም በትክክል አይደለም ተናግረናቸው እኮ ሳንነግራቸው የሚረዱ ሰዎች እኮ አሉ። እኛ እየተቸገርን ያለ ነው ነግረናቸው የማይገቡ ሰዎች ጋር እየሄድን እኮ ነው። እና በሁለት መልኩ ከፍተን ማይቻላል ከሆነ ሰየው፣ አምኖ የሚቀበል ከሆነ አምና ተሳስበሽ ያለሽበት ይሆን ከሆነ መልካም ነው። ሌላው በመጠቀም የመን ህጎችን አክብረሽ አንዱን መጠቀም ትችያለሽ። ምንም ግዴታ አይደለም ይሄ እንደ ዘመናዊነት የምታየው አይደለም። እግዚአብሔር የሰጠሽን ነገር ይዘሽ መሄድ ትችያለሽ። ሰው በሰው ከእግዚአብሔር የተሰጠሽ ጥሩ ጸጋ ነው ይሄ። እና ያን ይዞ መሄድ አይከብድም። ግን የሚያስኬዱ ሰዎች አሉ ወይ ነው። አሁን ያስጀምሩሻል፣ መንገድ ላይ ትቆሚያለሽ፣ ሌላ ምዕራፍ ትሄጃለሽ። ሌላ ምዕራፍ ስትከፍቺ ያልተነበቡ ያልተሄዱ መጽሐፎች እንደዚህ አይነት ነገር ነው የሚገጥሙሽ። በዚህኛው መንገድ ስትሄጂ የተሄደበት ነው፣ በዛኛውም ስትሄጂ መንገዱ ተሄዶበት ያልተጨረሰ ነው ያለው። እና እንጀምራለን። እሺ፣ የመጨረሻዋን ውጤት ግን ለማየት እጅግ የምትወጁና የምታከብሩ ሰው ከሆነ ስርዓቱና ህጉ ቢጠበቅ እኔን የተሻለ ህይወት ይኖራል ብዬ አስባለሁ። እሺ እሺ፣ ታገል ስለሰጠህን አስተያየት በጣም ከልብ እናመሰግናለን። ስለደወልክልን ሰላም እደርልን። አሚን። መልካም ምሽት። እሺ፣ ትንሽ ታገል ረዘም ያለ ሰዓት ያዝ አይደል? እንግዲህ ፕሮግራማችን አሁንም ይቀጥላል። እርግጠኛ ነኝ በርዕሱ ላይ ጥሩ መወያያ እንደምታደርጉት ማለት ነው። ለማንኛውም አንድ ዜማ ሰምተን ነው ተመልሰን። በፍቅረኝነት ረጅም አመት ልትቆዩ ትችላላችሁ። በዛ መሀል እርግዝና ቢፈጠር የምታደርጉት ድርጊት ምንድን ነው?
በዛው መቀጠል ነው ወይስ ለምን እንደዚህ ተፈጠረ ተብሎ ሴቷ ላይ መውረድ ወይ ደግሞ መቆጣት እንደዚህ ምስ ከመጨረሻው አልፈልግሽም ማለት ያ ሁሉ ፍቅር ጠፍቶ ማለት ነው። ፍቅር እንግዲህ ሲባል የውሸት ፍቅር የወረት ፍቅር የሚባል አለና እንደው ለጊዜው ግንኙነት ካልፈለገኝ በስተቀር ለምን እንደዚህ ስለው እንደዚህ ያለኝ ብለን ደግሞ ሞራላችን የሚነካበት ሁኔታ አለና ቀደም ሲልም እንዳልኳችሁ እኔም ማቀው ታሪክ አለ ብያቸዋለሁ። ልክ ልጅቷ አስተወለድ በቃ ከሶስት ወራ ጀምሮ ይላያትም የፍቅረኛውን ከዛ ልጅቷ እንደተወለደች ነው እንግዲህ ከተወለደች ከአራት ከአምስት አመት በኋላ ማደጓንና እሱን እንደምትመስል ከጭምጭምታ ሲሰማ በቃ ከየትም ማምጡልኝ ወይ ደግሞ ከትምህርት ቤት ለመስረቅም እንደዚህ አይነት ነገር ማስቦ ነበርና እንደነገጠሞች ይገጥማሉ። አንዳንዱ ደግሞ በተቃራኒው ለምን እስካሁን ድረስ አላረጋግሽልኝም አርገዘሽን ቢሆን አገባሻለሁ ብለው ደግሞ በጣም ፍቅረኛቸውን ወደውና ከነሱ ጋር ዘረቂታ ይገኙነት እንዲኖራቸው የሚፈልጉም አሉ። ሄሎ ሄሎ አቤት ሰላም ናችሁ? አቶ ቃዲ እንዴት አመሹ? አመሻችሁ አቶ ቃዲ? ድምጽ አቶ ቃዲ መስሎኝ። አስተያየት ለመስጠት ነው አይ ገጠመኝ ጉዳይ ያወራች ነው ያለ። እሺ እሺ ሌላ ሰው ነው እንዴት ባለው? እሺ አራቴም ለነሳ አሁን አንዳንዶቹ አፋቸው ውስጥ ይዛሉ ታባላችሁ መያዝ የለባቸውም። ምኑን ያለውን ድርድሮ መናገር አለባቸው። እኔ ራሱ አሁን በ2002 ማለት ነው በ2002 ዓመተ ምህረት ማለት ነው እሺ አብረን እያለን ያው አብረን እኔ አርሶ አደር ነኝ ታውቃለህ። እሺ ከዛ አሁን ተገናኘን ተፈጠረ። እሺ ገና አልተጋባችሁም ነበረ? አዎ። እና አረገዘች? የሰው ልጅ እንግዲህ አለው ምላስ አንድ ነው ታውቃላችሁ። አዎ። ከዛ ተፈጠረ ምንም ችግር የለም አይዞሽ አደንግጪ በቃ በፊትንም አብረን ያለ ነው ምንም የሚሆን ነገር የለም በቃ በፊትም ይህናችን የተባባ ነው ምንም ችግር የለም በኋላም ልጅም ሲወለድ እንጋባለን አክሲር አብረን እንሰራለን ብያት ከዛ አሁን እየሰራ በቃ አረሷም አረገዘች ወለደች ከወለደች በኋላ ነው እንትን ፍርማ ያደረግ ነው ቀለበት ያደረጋችሁት። ከዛ በኋላ አሁን ያው የሶስት ልጆች አባት እናት ሆነን አብረን እየሰራን ነው። ምንም በፍቅራችን ምንም ማላችን የመጣ ነገር የለም። እስቲ ስለዚህ ምን እንደው ምን ይመክራሉ? እርሶ ምን ይመክራሉ ለሰው? እኔ የምመክራቸው የሰው ልጅ አፍ ውስጥ አንድ ብላት ብቻ ነው ያለው። ደግሞ በፊቱንም ከሀገሩ የወጣ የሰው ሀገር ርቆ ጣርና ግድግዳ ምንም ተጠንቅቆ ባለቤትም ሲሉ የጨዋ ልጅ መርጦ የሚባለው ነገር አለ አይደለ? እንደዛ በፊቱንም ሰው ታይቶ ተገምቶ ይሄ ነገር መግባት አለበት። እንደዚሁ በቃ ርቦኛል ብሎ የማይሆን ነገር መብላት፣ ጥሞኛል ብሎ የማይሆን ነገር መጠጣት አያስፈልግምና እነሱ እሱ እሷም እሱም ሆኖ የሚሆን ነገር አይተው መግባት አለባቸው ብዬ እንትላለሁ። እሺ በጣም እናመሰግናለን ስለደወሉልን። ሰላም ይደሩልን። አመሰግናለሁ። አድማጮቻችን እሺ ሌላ አድማጫለ። ሄሎ ሄሎ አቤት አድራሻችን አዳምጨዋለሁኝ። እሺ እና ከራሴ ተሞክሮ አንስቼ የሆነ ነገር ልንገርሽ። እሺ እና በጣም ወዳት ጓደኛዬ ነበረች አብረን እየተማርን ለአምስት አመት አፈቀርኳት ልጅቷ ማለት ነው። እሺ ከዛ እኔ 12ኛ ክፍል ውጤት ሳይመጣልኝ ቀራና እኔ አቋረጥኩኝ ትምህርት በቀጠል ዩኒቨርሲቲ ገባች። ከዛ ዩኒቨርሲቲ ውጤት በመጣለት ማግስት ግንኙነት አደረግልሽ ይሷል አይደል ማለት ነው። ከዛ በኋላ ልክ የመጀመሪያውን ግንኙነታችን እሷ አረገዘች እና በጣም ያመኛል ምናምን ብላ ነገረችኝ እና ከዛ በኋላ ተነጋገርን ያለውን ነገር እንዴት እናደርግ ተባብለን ተነጋገርን። ከዛ በኋላ ለማስወጣት ተስማማን ማለት ነው። እና ግን የመጀመሪያውንም ድግል ነዋ ስለሰጠችኝ በጣም ነው ስለሚወዳት እና ልጅቷን አሁን ልናገባት እሷ ተመረቀች አሁን ሊያገባት እንትን ብያለሁኝ። አንዳንዴ ሴቶችም ችግር አለባቸው ወንዶችም ችግር አለባቸው ሁለቱንም አነጻጸሪ ነው የሚለው። እሺ ሁለቱንም እስቲ አንተ ሴቶቹ በምን አይነት በኩል ነው ችግር ያለባቸው እናንተ ጋር ሴትኛው ችግር ነው ያለው? ወንዶች ጋር
በድንጋጤም ይሁን ሳያስቡትም ይሁን አረገዝኩ ሲሉ ሴቶችን ይሪቃሉ እነሱ ወንዶቹ ማለት ነው። ግን መነጋገር መቻል አለባቸው። እቺ ይሄቴ ብትሆን ስምንት ሆን ነበረ ብሎ ወንዶች እንዴት እናደርግ ብሎ ወደ መፍትሄ ሴቶችን ከመራቅ ወደ መፍትሄው ቢያመጡት ደስ ይለኛል። ሴቶቹም ደግሞ ያንን ወንዱ ልጅ በጣም የሚወዱት ከሆነ ለማስወጣት ለምሳሌ አሁን ከሶስት ወር ካለፈ በኋላ ማስወጣት አችሉ ማለት ከልጅቷን እንዲቀጥራሲ ሲያሴች ነው ዶክተሮ ጋ ምን ያህል ጊዜ ሆኗት ነው እሷ እናንተ አፕሪሽን ለማድረግ የወሰናችሁት የነበረው? ገና 15 ሶስተኛ ወር የመጀመሪያ ወር አበባዬም ቆሟል እና እያመኛል ማቅጠሽ ስሜት አለኝ አለችኝ። ቀጥታ ራሴ እያሴስኩኝ ወደ ዶክተር ጋር ማለት ነው። እንደው የፍርሃት ስሜት አልተሰማህም? ይሄ ነገር ቢከሰት አንድ ነገር ብትሆንብኝ ብለህ? በሰዓቱ በጣም ደንግጦኛል፣ ግን ልጅቷን በጣም ስለሚወዳት ከዛ እያሴስኩኝ ከዛ እንዲተነጋገር እና ከዛ በኋላ እያሴስኩኝ አስወጣን። ከዛ በኋላ በጣም ስለሚወዳት ማንም ሳያቀብን ከዛ በኋላ አሁን የሰርጋችን ጊዜ ተቃርቧል። አሁን ልንቀባ ነው፣ አንድ ወር ነው ይቀራል። የምልህ እንደው ከማስወጣት ይልቅ እንደዚህ የምትወዳት ከሆነ እሷም የምትወድ ከሆነ ለምን በዛው አልቀጠልም ነበረ? ምን እንደምታገባት ካወቅ ምን ችግር ነበረ? የዛን ጊዜ ማግባት ተቃል እንግዲህ በሰዓቱ ያን ነገር ለማድረግ ማግባት ሆን ልጁ ቢፈጠር አላስተነነ መቀበል ደረጃ ላይ አልነበርኩም። ከቤተሰብ ጋር ነበርኩኝም። ከዛ በኋላ እኔም ወዳው ከቤተሰብ ተገንጥዬ ስራ ጀመርኩና እሷን ላለማጣት ከዛ በኋላ እንደዛም ተፈጥሮ እኔ እሷን አራኳት የግሌ ለማድረግ። ከዛ በኋላ ሰዓቱ ግን ያንን ነገር በቃ ከተፈጥሮ ነበር፣ ግን ያንን ነገር ደግሞ ወደ ሶስተኛ ወገንነት መጀመሪያ ከቤተሰብ ስለነበርኩኝ ያንን ነገር ተቀብለች በአንድ እንትን ለማድረግ ስላልተመች ከዛ በኋላ አስወጥተን ተነጋግረን ከዛ በኋላ አሁን እንልከባ ነው። እርግጠኛ ነኝ ጥር ወይም ሚያዝያ ነው ሰርጋችሁ የሚሆነው። ችግር ጠራሻለሁ አንችንም ማለት ነው እሺ፣ አመሰግናለሁ። እንግዲህ ደግሞ አድናቂሽ ነኝ በጣም ሁሌ የምታርቅ በቸሮ ስልክሽ አይገኝም እንጂ በጣም ሁሌ አድናቂሽ ነኝ። እሺ፣ በጣም አመሰግናለሁ። እሺ፣ አመሰግናለሁ። መልካም ጋብቻ ዘመን እንዲሆንላ የትዳር ዘመንና መልካም ጋብቻ እንዲሆንላችሁ ተመኝቻለሁ ከወዲሁ። አሜን አሜን እያለሁ ቆምን አሜን አልኩሽ። እሺ እሺ፣ ሰላም እንደረለን። እንደዚህም አይነት ታሪኮች አሉ። እንግዲህ እንደዚህ አይነት ርዕሶቻችንን ስናነሳ ከተለያዩ ሰዎች የተለያዩ ተሞክሮችንና ልምዶችን እየሰማን እየተማማርን ያለ ነው። እንግዲህ ሁልጊዜም ምኞታችን ፍላጎታችን ጣፋጭ ፍቅር፣ መልካም ግንኙነትና ስኬታማ ትዳር እንዲኖረን ነው እየተማማርን በመለወጥ የራሳችንን ኑሮ የምናዳብርበት ሁኔታ ነው ያለውና ይህ ፕሮግራም ደግሞ በዛሚ 90.7 FM ላይ ብቻ የሚቀርብ የዕለተ አርብ ፕሮግራማችን ነው። የአብዛኞቹ ጥያቄ ይሄ ፕሮግራም ምናልባት በአንዳንድ ጉዳይ ምክንያት ሊያመልጠን ይችላልና ድጋሚ ለመከታተል እንዲመችን የድጋሚ ፕሮግራም ቢኖር የሚሉ አሉ። ግን ምናልባት የኢንተርኔት አክሰሱ ላላችሁ ሰዎች በማንኛውም ሰዓት ላይ አውርዳችሁ ማድመጥ ትችላላችሁ። ሄሎ ጆን፣ አልገባም እዚህ ማይክ ላይ። ሄሎ ይሰማኛል? እሺ። አቤት። ጤና ይስጥልኝ። አለሁ እግዚአብሔር ይመስገን ደህና። እንደምናችሁ? በጣም ደስ ይላል። እናመሰግናለን። ዛሬ የተነሳው ፕሮግራም ደግሞ ትንሽ መሰረታዊ ነገር ነው። እሺ። አስፈላጊ ነገር ነው። እስከ ዛሬ ያው ከተነሱት እንደውም ለየት ይላል፣ ወቅታዊና አስፈላጊ ነገር ስለሆነ። እሺ። እና ነገሮች አንዳንድ ህይወት አለ ወይ ከራሴ ተሞክሮ ነገሮች ብዙ ነገር ነበር እና ከክላስ ደረጃ ጀምሮ የነበረኝ ታሪክ ብዙ ነበረ። ግን እዚህ ሴክሹዋል ላይ አስቸጋሪ ነው። ሴክስ ፕሮሚስ ነበረኝ እና ወደ 8 ዓመት ምናምን ቆይተናል። የምን ፕሮሚስ? ሴክስ ፕሮሚስ ነበረ እንደዚህ ማለት ነው። ቃል ኪዳን ነበር እና ከሊቷ ጋራ 8 ዓመት ቆየን በውጭ እና ካምፓስ ስገባ ድረስ አስተማርኳት። ካምፓስ ስገባ ተቀየረች። ሊሆን ሴክሹዋል ሪሌሽንሽፕ አልነበረህም? የለን ምንም። እና በቃ እዛ ስደስ ጓደኛ እያለ ያዛለች ያለግ ምን አገር ታቀባይ እና በቃ ነገሮች ሁሉ ተመሰቃቀሉ። ምን ታመጣብቅ ያታለው ከካምባስ ወጣ ቢያንስ 2 ዓመት ምናምን ጨርሳ ነው። እና እዛ ከዚህ የተነሳ በቃ ተደጋጋሚ እንደዚህ አይነት ነገር ስጠይቅ አሁን የሚመጡ ነገሮች እንደዚህ አይነት ናቸው። ከሴቶች ጋር የሚመጡ ምናልባት አንዱን ጎን ጠቀሜታ አለው በሴት ዙሪያ ላይ ሁለተኛ ደረጃ ደግሞ ጉዳት አለው። ሜክስ ቀጣይ ህይወት እንደምታስቡ ስፋት በግልጽነት መነጋገር አለው ብዬ አምናለሁ። ሴክሱዋል አስፈላጊ የሆነ ቦታ ላይ መሆን የለበትም።
ስምንት ሰዓት ይሆናል ከተባለ ሁለት የስቁጣ ውስጥ ስምምነት ነው። ስምምነት ነበረ ታውቂያለሽ፣ ለረጅም አመት የቆየ ነው ማለት ነው። ነገር ግን ያው ታውቂያለሽ ቦታ ሲቀየር እንዲፍሽ ተማሪዎች ምናምን ሲሆኑ ከዛ አኳያ ይመስለኛል ሌላ ጓደኛ ስትይ በቃ ቆፍጣ ወጣች። አሁን ተለያይታችሁ ነው ያላችሁት ማለት ነው? ተለያይተናል አሉታለች። ኦኬ። ስለዚህ አሁን እንግዲህ እርግዝናው ቢኖር ኖሮ ያን ነገር ቢጀምር ኖሮ ለመለያየቱም ላይመጣ ይችላል ነበር ይያልከ ነው? አዎ። እሺ። በርግጥ ለተዳር ብቋን ነበርኩም ተማሪ ነኝ። አዎ። ያው ይደረስ ሌላ ቦታ ስለሆነ በትምህርት ዓለም ውስጥ ያው ያለንበት አካባቢ በአመት አንድ እንገናኛለን ማለት ነው። እና ከዛም አንጻር ምን ችግሮች አሉ? አሁንም በሰፊው ነገር የሚገነዘበው እንግዲህ አብዛኛው ነው ድርጅት ሰራተኛ ነኝ ግን ያው አብዛኛው የሱስ ችግር ምንድን ነው? አንዱ ያገባኛል በሚል ስሜት ነው። ሁለተኛ ደግሞ የማንነት ይህ ሰው እንደተባለው ነው። በመጀመሪያ ከላይ የሚታይ ነገር አለ በግልጽ ሰውን የሚያህል ነገር ነገር ልብስ ለብሶ ቆዳ ለብሶ ሰውን ሙሉ ለሙሉ ማወቅ በጣም ከባድ ነው። ስለዚህ እንግዲህ አንተ የምትለው እኔ እንዳልኩት ነው። ቢኖር ግንኙነቱ ምናልባት ያቺ ልጅ እኔን እያሰበችም ልትቆይ ትችላለች እና ያው ፍሬሽም ናት ምንም ነገር ባልጀመረችበት ሰዓት ነው አንተም እንግዲህ የምታጋትና እዛ ጋር ደግሞ ያው ጓደኛ ይበዛል እንደዚህ ካምፓስ ውስጥ ገባ ብዙ ብዙ ነገሮች አሉ። በጣም ህይወት ይቀየራል እና እሷም ተቀየራ እንግዲህ እዛም አንጻር ጉዳት አለው። ግን ያው በጓደኝነት ላይ የሚስመጣ የእርግዝና ሁኔታ ምናልባት ማንም ሴት ይችዋለን ወንዶች በሚሄዱበት ሰዓት ነገር ሊፈጠር ይችላል። ቅድመት ንቃቂ እንደ 80% ለሴቶች ነው የሚሰጠው። ይህ ሪስክ ወሳጁ አብዛኛው ወንድ አይደለም ግን ሁለቱም ይመለከታችኋል ብንል እንኳን እንደ ሀሳብ ይህ ነገር ሊፈጠር ይችላል። በቃ አውቶማቲካሊ ይህ ነገር ሴክሹዋል ተደረገ እርግዝና መፈጠሩ ስለማይቀር እሺ፣ በጣም እናመሰግናለን ስለደወልክልን። ሰላም ደር። እሺ አድማጮቻችን የምትከታተሉት ዛሚ 90.7 FM የለተ አረብ የትራሽ ቶክ ፕሮግራማችን ነው። እስከ ኩለለሊት 6 ሰዓት ድረስ ይቀጥላል ብለን እንግዲህ 30 ደቂቃም የተቀመጥኳል መሰለኝም አሁን ወደ 5 ደቂቃ ላይ ነው የስቱዲዮ ሰዓታችን የሚያመለክተው። እስኪ እንግዲህ ሰዓታችን ከበቃ ያው እንጥልጥል ነው እናስቀራችሁ ማለት ነው። ምክንያቱም ለክ 6 ሰዓት ላይ ስቱዲዮ ሰዓት ስለሚታየኝ ፍለፊት ያው እናቋርጣቸዋለን። ምክንያቱም ያው የተሰጠን ገደቡ የፍቃዳችንም እስከ ለሊቱ 6 ሰዓት ብቻ ስለሆነ ማለት ነው። በጣም በርካታ ሐሳቦችን በዚህ ጉዳይ ላይ ማንሳት ይቻላል መማማር ይቻላል። ምክንያቱም በተለይ በዚህ ሰዓት ወጣቶች በብዛት እንደ በፊት ሳይሆን በአሁን ሰዓት ያሉ ወጣቶች በራሳቸው ፍቃድ ነው እንግዲህ ያው የጓደኛ ፍቅረኛ የሚይዙት። ከዛ በኋላ እርግዝና ሆነ የምናያቸው ሴቶች ከ17 ዓመት ጀምሮ ያሉ ሴቶች ወይ ከ15 ብንላቸው ነው። እና እንደዚህ አይነት ነገሮች ሲፈጠሩ መጀመሪያ ምናልባት ስለምንወደው ያንን ሰው ላለማጣት ብለን ቆይ ትንሽ ቆይች ማርገዜ ነው ያለው ግን ትንሽ ወራት ልቆይና ልንገረው ብለን እንደዛ አድርገን ደግሞ ለሌላ ነገር እንዳንዳረግ ቀድሞ ነው የምንዋደድ ከሆነ የምንፋቀር ከሆነ ይሄ ነገር ተፈጥሮብኛል ምን ማድረግ አለብን ብለው መነጋገር አለባቸው። ምክንያቱም ያም ሰው እንዲያስብበት ምናልባት ያዘው ስራ ያለው ስራ ትንሽ ከሆነ ወይ የሆነ ነገር እንዲፈጠር ማድረግ ወይ ደግሞ ያድግበት ቦታ ሊቀየር ይችል ይሆናል። ይሄ ነገር ከተፈጠረ ኃላፊነት የትልቅ ነውና እንዲ ማድረግ አለብኝ። እሷም እንደዚሁ ያረግዘች ሴት በሙሉ ስራ አሰራ ማለት አይደለም። ሁሉም እስከ ተወሰነ ወር የእርግዝና ፍቃድ የሚባል አለ። እስከዛ ድረስ ጊዜ ጀምሮ መስራት ይቻላል። አድማጭ መስመር ላይ አለ። ሄሎ ሄላ አቤት። ችግሩ እኔ ጋም ስለደረሰ ነው። እሺ። ፕሮግራሙ በጣም ደስ የሚል ነው። እሺ። እና አዝናኝ ነው። በጣም ጥሩ ነው። አንዳንድ ነገሮች ነው የምንማርበት ነው። እሺ። እና እኔ ምን መሰለሽ ከዚህ በፊት የሁለት አመት ጓደኛ ነበረችኝ እና 3 ወር እንደሞላት አልነገረችኝም ነበር እና ክፍለ ሀገር ሄዳለሁ ምናምን አለች። ክፍለ ሀገር ሄዳለሁ ብላ እዛ ሂዳ 6 ወር ሲሞላው ከዛን አርክሻለሁ ምናምን አለች። ከዛን ስትለን እኛ ደግሞ አልተደበልኳትም። በዛም በሰዓቱ በጣም ተናገርኩና እንዴት አልተነገረኝም ብዬ ማለት
ውስጥ ተረበሸ። ከተረበሸ በኋላ በቃ ተቀበልኩኝ። እሺ ብዬ ከተቀበልኩ በኋላ ከወለደች በኋላ መጣች። ከዛ እዚህ በቃ አንዳንድ ነገሮችን ሳስባቸው በቃ የግድ የህሊና ነገር ነው በቃ መርዳት ስላለብኝ አልኩኝ እና ተቆራጭቼ ማለት ጀመርኩኝ። ይህም ከቤተሰቡ ውጭ አድርጌ ጠብቄ ማለት ነው። ከዛም ሲባል ሲባል ግልጽ መነጋገር ተጀመረ። ከዛን እህትየው ምናምን ደብቀውኝ ነበር ረግ ማለት እስከስ ደብቀውኝ ምናምን። ከዛም በኋላ ከስድስት ወር በኋላ ሰምቼ በቃ ያው የግድ ተፈጥሯል ነፍስ ነው መሸሽ እንደሌለብኝ አወቅኩኝና ያው ከእኔም ስጋ የተወሰደ ነው ብዬ አሜን ብዬ ተቀብዬ ከዛን እንትን አልኳቸው። በዛ ተቆራጩን እየሰጠዋቸው አሁን አመት ሆኖት እንትን እያልኩኝ እያለ በቃ ቤተሰብን ማወቀ ተረባበሽ። ከዛ ወደ ስምምነቱ መጣን። አመት ከረዳሁት በኋላ ወደ እኔ ጋር ውስጥ ወጥተሰ ተረባበሽንና እሷ ደግሞ ያው በቃ እንግዲህ እኔም አላሳድግም በቃ አሳድገው ምናምን ብላኝ እሺ ካለችኝ በኋላ ነካኝ መለየት አልጀመረም። ሌላ እየሰማሁ ነው። መለየት አልጀ እንትን አላለም። ያው ከእናቱ ተለይቶ አቅም ከዛ ወሰን ነው እና ወሰን አመት ከምናምን በቃ እንትን እንዳለ አንድ አመት እሷ ጋር እንድኖረ እንወስደዋለን ብለን ብናስብ ማይሆን ነገር ነው። እምቢ አለን። ሲረባብሽ ብሽ ሲያደርግ መልሰን ወስደን ሰጠናል ለእነሱ ማለት ነው። ለምን አብረህ ለመኖር አላሰብክም? እንግዲህ እንደዚህ እየረዳህ ከሆነ አንድ ላይ ብትኖር ቤተሰብ አሳውቀህ እንግዲህ አንዴ ተፈጥሯል ድፍረቱን አግኝተህ ለቤተሰብህ ነግረህ ለምን አብረህ ለመኖር አላሰብክም? አብረህ ለምን አታሳድጉም? እኔ ትምህርት ላይ ነበርኩኝ። የሆነ ሰዓት ላይ ትምህርት ነበርኩኝ። ምንም አልተመቸኝም ነበር እና ከሚሰጠኝ ብር ላይ ቆራርጬ እየሰጠዋት ነበር። በቃ ከዛሽ ብር ላይ እየቆራረኩ ለልጁ ልክለት ነበር። ከዛም በኋላ ያው እናቴ ማወቅ ሲጀምር ምንድን ነው እያለች ያው ጣጣች ስትመጣ ከእሷ ጋር ተነጋግረን ችግሩን አስረዳዋትና በቃ ይሄ ከሆነ ያድጋል ምናምን ብላ ልትወሰድ ስትመጣ እምቢ አለ። አመት ካደገ በኋላ ያው አንድ አመት ስለሆነው ከእናቱ ጋር ተለይቶ ስለማያውቅ አሁን እምቢ አለን እና ብዙም ጊዜ ሴቶች እንደ ድብብቆሽ እንትኖች አሉ እና እኔ እንደውም ብዙ ጊዜ ግልጽ በሆኑ ሄሎ ቴክኖሎጂ አሁን ጥሩ ሰዓት ላይ ነን ያለ ነው። ቴክኖሎጂ አለ፣ መድኃኒቶች አሉ፣ የሚወሰዱ ነገሮች አሉ። አዎ ልናቋርጥክ ነው እንግዲህ አድማጫችን፣ ሰዓታችን አልቋል። ሳምንት ደግሞ ከተገናኘን ምናልባት ያው በደንብ ሰምተናል። የቀሩ ሀሳቦች ካሉ ደግሞ ያው በራሳችን እናንሸራሽራለን፣ አንተ ትሰማናለህ ማለት ነው። እሺ። እና በጣም ደስ የሚል ነው ፕሮግራማችሁ፣ ተመሽት እያዳመኩኝ ነው። እሺ፣ በጣም እናመሰግናለን። ሰላም እደርልን። የተከበራችሁ አድማጮቻችን፣ የዛሬው የትራሽ ሹክሹክታ ፕሮግራማችን በዚሁ ተጠናቋል። ነገ ዛሚ ሰንበት ስፔሻል 12 ሰዓት ይጀምራል። እኔ ጋር ደግሞ የነገ ሰው ሲለን 6 ሰዓት ላይ ዳይናሚክ ኢንተርቴንመንት ፕሮግራም ላይ እንገናኛለን። በቴክኒኩ ዮሐንስ ዘሪሁን ነበር። አለምነሽ ኩምሳ ሳስተናግዳችሁ ቆየው። እናንተም አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ደህና ደሩ።